سلام دیت ناتشون دیت کردمش. گناهشون تا بکن متنال. بهتره گستوری. یا و یه گرفتنو تاریکش که تمام کاشو چرتن. این یه تمام چه سوال؟ سر همین ناورا لی یوتیوب بیت سه و چرتن. من نمبل آن چند نگه کر. هدیم لی سابسکرایبر و چرتن. بهتر. استوری کل نه. یا. بهتر. تو زاری بهتره گستوری متنال. یا. We hope you have a phone story with Dutch style. At Saku Yaluno, yes, the Tariko Chesk Alu Mallet. And the Sular Lemisakan of Benagar. Tarikulan, Minas woman, no guarding as Rajimgazis attacking at Quitish. And the Kubnam Blas a tower of truly just Kamifataros Mithans Arnunji. Chigrachalemasaka, Chigrachalem, thank you, yes. And now we appreciate Mandem Somilikil and Tarik. Yes. Kalibachinem no comment. Kalibachinem yes comment men sato yes. Yeah. You know, kadang ansik menam beri kalang ngapa? Ansik kalang. That's just us. Yeah. Yeah. Yang anu sun baharacin itu tachu focus on the ni dek mana kalle. Yes. Enna like share subscribe marakin dah terasu. Pada zari video chine gua. Enna na balen dek thale madok. Hey, you konjo guys. Nah. Wait, tachu. It's just simple story. Again, I just wanna know. Idea chul la zano. The case men didn't know. We know each other like grade 8 jamro nagarna class yallen annawaram becerash I don't know why anna gena hun like timirt bet sinlay text mara jemeren menamen anna bezaw ketetele anna like kaf yallen sinhit angenangim gen sti text ndaragalen anna yihona interest nagar neberaw anna I was confused ani normal sile neberk silish yihona let me hear your voice bicha and designer's direction ya lacho negarochina ani qalel arge neber mayo okay let me hear your voice manamin sila qalel arga neber mtayo ana still ahunim nawaralen almost wede 8 9 amet maletno sinta amtin yedersu temerqu 8ኛ ክፍል ጀምሮ ማለት let's see 14 amet እንኳን ቢሆን 22 ነው ማለት 22 okay አልተመረቁ ዩኒቨርሲቲ guys are ተመረቁ ማለት GC okay guys are we friends or should I continue like this ማለት አሁን ላይ ኖርማል ነው he doesn't show see ሴት ናት he doesn't show any interest what is anagarna what do you think about this ስለዚህ ያው similar mutual friend actually እንደዚህ አይነት ነገር አጋጥሞት ያቃል ፕሮሰሱ ላይ ናት ምን እንደወሰነችኛ ማናቀም ግን ይሄ ምክር ለሷም ይሆናል hopefully እዩ ምሻል ብለን ማስባለን እኔ personally pointless ነው 89 አመት አይደለም 89 ወርም ገብቶሻል ይሆነ ወይ ጓደኛ እንደሆነሽ ቦታሽ ይነገርሽ ጓደኛ ነኝ ኦኬ እንትና ካለይ ጓደኛዬ ነው ብለሽ እንደ ጓደኛ ትቀጥያለሽ ወይ ያወራን ያለ ነው ይሆነ relationship በመሃላችን እንዲፈጠር በቃ ስለዚህ ወደ ሆነ ነገር ያመራ ነው ብለሽ ምንድነው ዝም ብሎ ማውራት ማለት ሚም ከሆነ ሚልክልሽ ሌላ ሰው ሚም ይልክልሻል ጥቅሶች ከሆነ ሌላ ሰው ይልክልሽ አይ ዶንት ሲ ዘ ፖይንት ገብቶሻል አይደል ማለት ሜቢ ዋይፋይ ነው አይቆጥርብኝም ብለን አስብ ይሆናል ግን ሰዓትሽ ቲክቶክ ቁጭ ብለሽ አታይበትም እኔ ፖይንትለስ ነው እንደዛ አይነት ነገር እኔ መሰው ማዋራት ይደብረኛል እኔ ጥቅም የሌለው ሰው ከሆነ ወይ ጓደኛ ወይ ስራ ወይ ሪሌሽንሺፕ የሚሆን ነገር ወደ ጓደኛ ይሄን ሰው ከላይፍሽ ማጣት ማትፈልጊ ከሆነ እና ከሱ ምንም ነገር ካላየሽ 89 አመት ምንም ነገር ካላየሽ ክሪሪ ምንም ነገር አይሰማም ላንቺ አም ሶሪ ቱ ሴይ ዲስ አይደል ማት ወንዶች ሙቭ ያረጋሉ 89 አመት አለ 89 ቀን አይጠብቅም ወንድ ከፈለገሽ እና ላይክ as great as you might be በቃ ሄ ሰው ላንቺ ፍላጎት አላደረበትም እና in the back of your head oh ሄ ሰው ሊፈልገኝ ይችላል ይያልሽ maybe አዲስ ሰው ተዋወቂ በንጹህ ጭንቅላት ላይ ሆን ይችላል ይተዋወቅሻለሽ ሶ እንደኔ way of the friendship argue way cut it off yeah ah 9 amet it's a very long time በጣም ብዙ ነው ፈማለት ለም በግልጽ አትቀሙ ወይ no don't do that ለምን 9 amet ለምን አልነገራትም he had 8 amet feeling by the way and then ሰዎች ሞዴዳቸውንም ላይቆ ይችላል እኮ somebody here trigger እንድታረጋል እንድታረግለት ከባት ሚያስቲ ሳውዲ ታረኩኝ በቃ ሞዶስ አገኘው ምናን ብለሽ እስቲ እዩ ከዛ ፊቱ ላይ ምንም ሪአክሽን ከሌለ ወይ ከዛ ለምንም ስቴፕ አፕ ሞዶስ አገኘ ሳይሆን ዴት ሄድ ቆር ዴት ወጣ ነው ዲዛይን ነገር ኦር ከዴት ተመለስኩ እንዴት ነበር አይ ወዝ ኦኬ አም ሹር 9 አመት ዴት ነበር ይላትለው አትችልም ግን ዴት ሲሆን እኔ አሁን ስልሻው ለምሳሌ አጥራማሽ ጓደኛ ካለሽ ምንም ሌላ ትላንት ሌላ ሴት ዛሬ ሌላ ሴት ቢቀየር አስቀናሽም ወደድኳት ቢል ግን ይውል ፓሪ እሷ አጥራማሽ አትሁን ትሻልሽ ለልሽ ፈልኩት ነው ዴት እንግዲህ 89 አመት ይሄን ልጅ ቁጭ ብላ እየጠበቀችው ነው እኮ ሜክ ሂዝ ሙቭ ስለዚህ ክሊርሊ ያን ያህል ዴት አራውንድ ማታረግም ማለት ነው ኦኬ ማይ ኢፍ ላይክ ምንም ዴቲንግ ላይፍሽ ጋር ምንም ኢንፎርሜሽኑ ካለ ይለው ኦኬ ላይ ሰራ ይችላል
ግን ስለ ዴቲንግ ላይፍሽም የነገርሽው እስቲ ሪአክት ያረጋ ካልሆነ ሜቢ እንደ ሌሎቹ ተተዋቸዋለች ከሚለው እንትን ነው እየጠበቃለሁ ከዚ ኢልሽ ወንዶች ማለት ነው አይ ዶንት ኖ ላይክ ዴር ኢዝ ዲስ ሙቪ ታስታውሻለሽ እኮ እንደው ምንድነው ፍሬንድስ ዊዝ ቤነፊት አይነት ነገር ሆኑና ፊልሙ ፍሬንድስ ዊዝ ቤነፊት አይደለም የሱ ሚስት ነው የምትሰራበት እንደውም እዚህ ላይ ዶክተር ተሆነና ዊዝ ቤነፊት ይሆኑ ነገርና ብቻ ከዛ ከዚ ልጅ ጋር እሷ ዴት ማድረግ አትፈልግም ሶ እሱም ተመቸው በቃ ላይፋቸው ሄዶ ኖራሉ ግዴታ ላይክ ኦፊሻል ሪሌሽንሽፕ ነው የሚባጣጣ የለም ሶ እንደዛ የኖሩ የኖሩ የሆነ ጊዜ እንደ ጌት ቱጌዘር ነገር ይኖራቸዋል ከጓደኞቿ ጋር ምናምን ከዛ ይመጣል እዛ ጋር እንትን እያለ እየወደዳት መጣ እሱ ግን ስቲል ያው የነበራቸው ዲል ስላለ ጓደኛሞች ናቸው ኖርማል ናቸው ከዛ በኋላ ይላ የሆነ ዶክተር ነበረ እንደውም አብራት የሚሰራ ነው እና አንተ ዛሬ ማለት እንደ ሌሎች ወንዶች መተ የምትሄድ ሰው ነህ የምታገባው ግን እኔን ነው ለዛ አልቀናም ዴት ምናምን ስላደረገች ዛሬ ባል በምትፈልግበት ሰዓት ግን እኔ በቦታው እገኛለሁ ባልሆኝ የምመጣው እኔ ነኝ ይላታል እና not everybody gabash you know date yarach mamen ifti they feel like endelela wend he metto hidalle kaza mecherashale gin mettodon so selamak ani by the time ani settled down bemaregbet saat yezani afaragahar emilo confidence alle bicha endezan mentality yalle so selalle i hope ingen yeah be bicha askeny እሺ ሌላ ስቶሪ ንግባ አይደለ? Yeah. The thing is there was a guy. የመጀመሪያ ፍቅሬ ነው። በጣም ነው ማፈቅረው እና ብሬክ አፕ ስናደርግ በጣም ነበር የተጎዳሁት ከባድ ጊዜ እያሳለፍኩኝ። Just a friend ከሆነ ሰው ጋር hang out ማድረግ ጀመርኩ እና ሂል ለማድረግ የሞከርኩ ነበር እና ያን ፕሮሰስ ትንሽ አቀለለልኝ እና በሰላም ሀገር friendship ነው ብዬ እንደ ልቤ ስገለፍት I found myself in a relationship. What? I don't know. እና እኔ ኤቭሪዴይ ስለ ኤክስ ያሰብኩኝ አንድ አመት አብረን ቆየን ዋት ሂዝ ማቹር ማለት በቃ ለትዳር አንድ ወንድ ሊያሟላ ያለበትን ቢዚ ካራክተር አለው ከዛ በቃ ይሁን ዞሮ ዞሮ ከዚህ በኋላ ማፍቀር እንደማልችል ስለተሰማኝ እሱን ለመውደድ ለሚሰጠኝ ከብካቤ ሪስፖንስ መስጠት ጀመርኩ ግን ቱ ቢ ሆነስት ሂዝ አግል ጋባን በኋላ ቤስት ላይፍስ በቃ አይኑ ማየት ቤስት ላይፍስ አይዶንት ኖ ሰላም ደስ ሰክሰስፉል ሜሪጅ ይኖረናል ዱ ጋይስ ቲንክ ወርክ አውት ያረጋል ብላችሁ ታንክ ዩ ዋው ታንክ ዩ ወንጀል ጠየቀችሁ ጌታ ዋው ዱ ዩ ቲንክ ማለት አለ ኦነስሊ ማለት ነው ይሄ ውበት እንደተመልካችሁ ነው እና በጣም በቃ የምትፈልጊው ነገር ይኖርሻል አ እኔ ሰው ልጅ ምንም ቢያስጠላ ማለት ነው እና አሁን ክላስስ ድሮ በጣም ተስጠላልሽ ግን ቆንጆ ሆና መተታይሽ ልጅ አልነበረችም ውስጧ ስለሚያምር እና ይሄ በጣም ፐርሰናል መጀመሪያ ፐርሰናሊቲውን ከማወቄ በፊት አሁን ቢያስጠላ ልጁ ያንንም ባውንደሪ ክሮስ አርጊ ጂ ፐርሰናሊቲውን ለማወቅ ሞራል ላይ ኖር ይችላል ማከለ ላይ ግን ውስጡን አውቄው በጣም ይገርም ስብእና ይገርም ማንነት ያለው ሰው ከሆነ ቢያስጠላም ማስጠላቱ አይታየኝም how do i say it ይገርም ከሆነ ማታራ አረግም ውጪ ቆንጆ ነው የሚታይሽ ሰው በቃ ባለም እንደዛ ነው ቆንጆ ያለም ሰው አይመስልሽምና i feel like እንደ እንትሽ እንደ ባህሪሽ ነው ያ እኔ አይ እንትን ነው ማለት I understand your point. I agree with it. ግን እንትን ነው ይሄ እንደየሰው ይለያል እንዳልሽው ምክንያቱም ላንቺ ማንዳቶሪ የምትያቸው ነገሮች ውስጥ ሉክ ላታካትቺ ትችያለሽ ግን ምረዳት ምንድነው እይ አሁን ለምሳሌ እኔ ኮንቬንሽናሊ ላየው ሰው በሙሉ ዋው ያምራል የሚባል ሰው ባይሆን I don't care. እኔ ግን ለኔ ሚያምር ሰው መሆን አለበት ሰው ውስጡን ካወቅሽም በኋላ ስቲል አግሊ ሆኖ የሚታይሽ ከሆነ እየረበሸሽ ነው ማለት ነው ያ ሶ ኢፍ እንደኔ ጥሩ ሰው ከሆነ እንዳለችው ብዙ ነገር የሚያሟላ ከሆነ get over it እቺ ልዕልት ብትመስይም ያንቺ መልክ ይጣፋል ባህሪው ላንቺ ሐሳቢነቱ ላንቺ የሚሰጥሽ ክብር ለልጆችሽ ምን አይነት አባት እንደሚሆን ያ ነገር ግን ፌድ አያረግም ያ still gonna stay the same ሰዛ አይ ቲንክ ያን ኳሊቲ አትራክትድ ካልሆነሽ ውስጡ ውጭውን ካላጠፋልሽ ግን ሌላ እሱ ከባድ ይሽ ነው ለዚህ ብለሽ ተለያዩ ማለት በጣም
እኔ ከብደኛ ሲሊ ነው አዎ ግን እንደ እንዳልኩሽ ነው ሰው ልጅ ፕራዮሪቲ የሚሰጠው ነገር አለ ሪሌሽንሺፕ ላይ ታስ ዋት አይ እንትን ነው ይቅርታ አቋረጥኩሽ ግን አይ ነው ሳታስበው ነው ሪሌሽንሺፕ ውስጥ ራሷን ፋይንድ ያደረገችው ግን መጠለያን አርገችው ወይስ ስክር ነው ያለው ግን ስቲል አፕሪሺየት ደሞ አርጋዋለሽ ገባሽ ሪባውንድ ነው እንዳቲ ሺ ስቲል አፕሪሺየትስ ዲስ ጋይ yes እና ይቡይ በቃ ሰው ልጅ በተፈጥሮ ማለት ነው እንዲቀርብን አንፈልግም ጥሩ ነገር ከዛ ደግሞ ይቻለን ፈልጋለ ወይ ሰው እንዲዳ እናረጋው ወይ ሆነና እንሁን ይሄ የሰው ባህሪ ነው ግን አይ ፊል ላይክ መልክ ብልሽ ከመትገቢ መምረጥ ምትመርጭበት ሁኔታስ ባትገቢ ደስ ይል ነበር ያ ቆንጆም ጸባዩም ጥሩ ሆነ ቢሰጥ ጥሩ ነው ግን ምረጭ ከተባልሽ ግን መልክ ሳይሆን ባህሪ መምረጥ አለብሽ ምትኖር ከባህሪው ጋር መልክ ታጥባ ይጠጣ እንደውም there is this story በቅርብ ነው ያየሁትና ለመልክ ብሎ ነው ያገባት እሷን ሬዲት ላይ ኖ ኦኬ ሬዲት ላይ አይደለም እኔ ሬዲት ላይ ነው ለመልክ ብያዞርቻት ምናምን ብለ ይሁን የአረብ ቡክ ነገር ላይ ነውና ተቀንሶ ነው ብቻ የተለቀቀውና ሶ ለመልክ ብሎ ነው በጣም ቆንጆ ምትባል ሴት ናት በቃና ለመልኳ ብሎ ነው በረጋባት ከዛ በኋላ በቃ እንደዛ የኖር የኖሩ ከዛ የቆዳ በሽታ ነገር ይወጣባታል እሷ ከዛ የቆዳ በሽታ ይወጣባትና ቆዳዋ እየተበላሸ ይመጣና በቃ አርሊ ታረጃለች ብቻ ይሸበሸባልና ምንም ቆዳዋ ከዛ ሱ ለሰራ በአጋጣሚ የሆነ ስቴት ይሄዳል ከዛ በኋላ የሆነ ቦታ ይሄድና ሲመለስ በአደጋ ብቻ የሆነ አደጋ አጋጥሞ ሆነ የሱ ብርሃን ይጠፋል ማለት ነው ከዛ በኋላ እንደዛ በሰላም ይኖራሉ እሷም ውበቷ አረገፈ ግን አይኗይ ገባሽ ለፐርፌክት ከዛ እንደዛ የኖሩ ከዛ በኋላ መጨረሻ ላይ እሷ ትሞታለች በጣም ብዙ አመት ከኖሩ በፍቅር በምንድን ይኖሩት በቃ ከዛ መጨረሻ ላይ ትሞታለች እሷ ከሞተሽ በኋላ በቃ የሷን ሙሉ ሀዘን ምናምን ከወጣለት በኋላ በቃ ሙቭ ሊያረክ ሲል ወደ ሌላ ቦታ ሲሆነ ጎረቤት ይመጣና በቃ አድሚ ዘመንህን እኮ እሷ እየመራች ምን ያለች ነበር ምትኖረው አሁን ሌላ ቦታ ሄደ እንዴት ነው ምትኖረው ምናምን ሲለው ለካ ሰውየው ያያል አይ ነው አልጠፋም ለካ አይ ነው እምበይ በጣም ወይኔ እና ሲትስ ከሚንግ እንደሷ ኤግዛክትሊ ታለች ዋት እና ለካ ያያል ግን በቃ የለም ሞራሏን እንትን ነው እንደሚያካክ ካወቀች እድሜ በቀን ባያቁጥል ትሸማቀቅ ነው ለዛ እሱ ግን ውሮ ነው ከኖረ እዛ ትሸማቀቅ መስጠት የምትችለውን ፍቅር እየሰጠች ትኖራለች ማለት ነው እና ሶ ይሄን የመሰለ አስተሳሰብ ማለት ሲም ማታ ያደረገው እዚህ ውበት አይደለም መተሳሰባቸው ምናምን ነገር ነውና ሶ ፍቅር ላይ የምር ቦታ ሊሰጠው የሚገባው እንደኔ ማን መልክ አይደለም ፍቅር መተሳሰብ ምናምን በጣም ብዙ ነገሮች አሉ መልኩም ይሰራል ሲጀመር ጨራክስን ጨራቅ ነው ምንም ቢያምር አምሮ ይታይሽም እኮ በጣም probably one of the በጣም እኔ አጋጥሞኝ ማለት በጣም የሚያስጠሉ ምናቸው ሰዎች ውስጣቸው ማለት ነው በጣም በቆንጆ እንትን ተለብጠው ነው የመጡት ተሸፍነው እግዚአብሔር እነት በጣም አንዳንድ ሰው አጋጥሞት ሳይቀር በጣም የሚያምር ሰው በቃ ቆንጆ ከዛ ግን አፉ ሲከፈት ስብእናው በጣም ይደባ እንዴ አስቀያሚ ነው ይታይ በቃ የሆነ እና ማታራረግ ሙጭ አማራላማረ ውስጡ ጸደይ ከሆነ ከዛ የምርም ደሞ ያማረሽ ይመጣል የምር እኔ እንደዛ ባይኝ ቢካዝ ነበርኝ አሉ ድሮኛ ትምርት ቤት በቃ ማለት ሎራንክ ያላችሁ ቆንጆ ነው የምታይሽ ነበር በቃ ብር ስለነጻልኝ ስለነበር ነው እኛ አትጣዩ ባይነን እንግዲህ ኮሜንት ላይ ደሞ ሚሉሽን ትሰማለሽ ያ ለምብልሽ ነው ደስ ይለኛል እሺ ሄሎ ሌዲስ help ብላለች so there is this guy በጣም good looking ነው ቆንጆ ነው ያስቃል የኔ ታይፕ ነው እና እናወራ ምናምን ነበር ከዛ ግን በጣም ቅርብ ጓደኛዬ who happens to be his classmate የክላስ ልጅ የሆነች የቅርብ ጓደኛ told me that they are feeling each other and now so she was catching feelings yodidechu nabara sun and yanin sisama obviously mawarat aqomkuñ sun and so betam serious nat sirasu na it really seemed like hulatum leersbers tru simet yallacho imeslalu kaza gin menim official neger yellem leza she stepped up na she asked him out like no. ዴት ምናምን አይነት ነገር እና ጎስት አረጋት ላይክ ዘጋት ምንም ነገር ሳይላት እና በጣም ተጎዳች እና እኔ አይ ዋስ ኮንፊውዝድ ምክንያቱም ጥሩ ጄኒዩን ነገር ነበራቸው ከዛ ወር ምናምን ያልፍና እኔ እና እሱ ማውራት ጀመርን ኢትስ ጌቲንግ ጁሲ ዊ ማች የእርስ በርሳችንን ቫይብ በጣም እና ሂ አስክድ ሚ አውት ዋው እኔ በጣም አይ ካይንድ ኦፍ ላይክ ሂም ይመቸኛል ነገር ግን ቤስት ፍሬንዲንግ ጎስት አርጓታልና ስቲል አልወጣላትም የሱ ነገር እና ሶ አብሬው ዴት ልውጣ
and risk my friendship with Lito because he led him on and kind of played her. Then whatever it is, man, even if like, oh, jealousy, nothing. I'm rag argush metas be atayna. So, generally, she said best friend. Then even rag argush guadengashun kwa bithon, man, the fact audacity human oru anchina wardo guadengashka kaza. He clearly knows guadengashun donash. Then he had the audacity. Gabosh, ane aw lemsali ane in mearang sao kuhona. Mahalit she best friend elcha like samint marat no mi bagan for him to know like yani. Best friend you chalu lelo qarb guadengoch yew ka lelo chunum lamawq at least bas story supposed ta chala mayit gabash arlo selezi yan nawqo nessu ga move argo kaza romo chaza anega limmelef mejemera mawaratul lal neberabsh smetto anchi ga inda this vibe le yarak simoker memelesul lal neberabsh baka za ga khat marag neberi neberabsh yes ah inda zena expression is fast mabkakat chirash matno because like በጣም ሚደብር ነገር ማለት ሴት ጓደኞች ቦንድ ሲጣሉ በጣም ሚደብር ነገር because በቃ አንዴ ይሁን በቃ በጣም ሚደብረው don't even think about it በቃ ወንድ በፍጹም በጓደኝነት ማለት ሊገባ አይገባም ቦታ ሁሉ እኔ እሷ የተመቻት ወንድ ለኔ ከዛው ለ ወንድ መስሎ ሁሉ አይታየኝ በቃ he is out በቃ ወንድ ምሽ ነው በቃ አለቀ አይሆንም በቃ አለቀ at some point የሆነ ሰዓት ተመችቷት oh ብላት ታው እንኳን እኔ ጋር እንኳን ይሆነ ካመታቶች በኋላ ቢመጣ ስቲል ዊርድ ቫይብ አለ ምክንያቱም ኦሬዲ እንመሳሰላለን you know so it's like I don't feel stable you might like her again good ገባሽ that's not the case ለሁሉም friendship it's weird don't overall ገና የጓደኛ ነው አለቀ ምንም ዴትም ታርገው ሃይም ትበለው ሃይም ይበላት ከነሱ ጋር ምንም ቫይብ ብታረጊ እንጃ እሱን ማግኔት ይችላልሽ ጓደኛሽን ገና አጣቀሽ yes እና ይሄ ጨራሽ ሚዛን ላይ አስቀምጣሽ እማ አማለት የሚወዳደር ነገር አይደለም friendship ይበጣል እና ግን ደግሞ ማለት ነው አሁን ለምሳሌ እንደዚህ አይነትም ጓደኛ አለ እንዳለችው እኛ በመልካም ጓደኛ ማለት ጥሩ ሪሌሽንሺፕ አላቸው ከሚለው ነው ዶንት ያልኩት እንጂ አሁን አንዳንድ ደግሞ አሉ የሆነ በስመ ጓደኛ ኮምፕሌክስ አምሴቶች ደግሞ አሉ እነሱ ደግሞ አይካድምና ከመጀመሪያው ማነስ ተወራይ ነበረው ሜቢ ከዚህ ጋር እንደሚያወሩ ስለመታቅ ሊሆን ይችላል ምናምን ጋር you never know አዳ ጥሩ ኢንቴንሽን ያለ ጓደኛ ካልሆነች ይሄ ሜቢ በጣም you never know ማለት ብላንጋ ባዳ ሊሆን የሚችል ሰው ሊሆን ይችላል ለማይረባ ጓደኝነት ብላ ደግሞ መታጣውና so መጀመሪያ check your friendship ግን friendshipዋቹ በጣም healthy እና እንደ እህት የምትቀርባት እናም ከሆነች ግን ጨራሽ አታስቢ ሁሌ ጨራሽ ማለት አዶንት እንደኔ አትንገሪያት አንቺ ጋር ተመልሶ እንደመጣ because next time look እሷን የሚወዳት ወንድ ስታገኙ ማለት ነው እንት ነው የምትልሽ ይሆን እሷን ፈልጓታል ምን ነገር ውስጧ ታላስተዋውቀው ስለዚህ እንደሚለው ትመጣለች exactly ስለዚህ like value የምትሰጪው friendship ከሆነ አትንገራት just cut it off just tell him listen በቃ እንዲ ነው በጣም ይቅርታ I can't ምናምን ብለሽ ዝጊው and hope swaga hero እንዲ ብሎ እንዳያወራ በጣም ሹካካ ሰዎች አሉ በኢየሱስ ኢጎ በጣም ፍራጃይል ከሆነ እንዴት እንቢተባልኩ ብሎ አዎ ከዛ ደግሞ ዛሽ ተመልሶ ጋ ወይ swaga hero እሺ እንዳትለው አዎ swaga ደግሞ too many movies እግዚአብሔር ወይ ነው ሰው በጣም ፈቲ ነው እንዴ በጣም እሳ እንዴት ይዟት ወጥቶ ምክንያቱም እቺ አልነገረችም አሁን ከዚህ በኋላ ረፍዷል ለመናገር ሰው ሲዝ ገና ዝም ብላ ነው የምትቆየው ይዛት ወጥቶ ድደብሊትን ወጣብያት ምናምን ይያላ አስብ እኔ ሷ ጓደኛሽ ግን አትመቸኝ ምናምን ይያለ ምናምን ስንት የሚያስጠሉ ሆፕ ኤንድ ፕሬ ጸልይ እንደዛ አይነት መካካት እንዳይፈጠርብሽ አይ ሆፕ ሶ ማች ምክንያቱም ዲፕሬሽን ውስጥ ሁላ ከገባች ማለት በጣም ከደበራት አዎ መደረባ ዲስ ጋይ ማተርስ ማለት አዎ ያው ሴቶች ደግሞ ሪጀክሽን ብዙ አለመርንም ወንድ ሌትስ ጎ ኦን ኤ ዴት አይ ሪሊ ላይክ ዩ ምናምን ብለሽ ሪጀክት ሲያረጋሽ ኢት ስቴይዝ እንደ ወንዶች አይደለም ና አዎ ለነሱ ኖርማል ነው እንደውታል We hope በልሰልላችኋል ከኛለው እንደተለመደው ኮሚቴ ላይ ደግሞ ከኛ የተሻሉ ሞር ኤክስፐርት ስለምታገኙ ያስ ሁላችሁም ኮሜንታችሁን ቼክ አድርጉ ስለዚህ ለዚህኛው ኤፒሶድ እንትን 3 ስቶሪዎች ይበቃሉ ብለን ነው ስለ ደረሱ ብዙ ስቶሪዎች አሉ እነሱም ደግሞ ቅራሜን ለቃችኋለን በዚህ ፓርት 2 ብለን እንቀጥልና yes so watch them all
እነዚህ ላይክ ሰብስክራይብ ሼር ማድረግ እንዳትረሱ ያኛውን ቪዲዮ እንደዛ ጠብቁ ያ ይስ እና we are trying ስቶሪ ምትልኩ ሰዎች እንትን አትበሉ የኔን ስቶሪ ሳይፖስቱ ምናም ምናም ብላችሁ ዲስከሬጅ አትሁኑ ለምለስ የሚችሉ ስቶሪ ብቻ ነው እዚህ ጋር እናቀርበው ያስ ጋስተም ጋብዘን ደሞ ልናወራቻ ያሰብናቸው አሉ እንዳልነው ደሞ ቀድም ሪአክሽናችን ማማት ነው ያነበብነው አይደለም ስቶሪያችሁን እዚ ነው የነመጣን ላይክ ስክሪንሾት ያደረገን ያስቀመጠን እዚ ነው እናነበውና እዚ መታየት ሪአክሽን it's unatanya real reaction scripted yalhona lananta the best kind of video ndiwata malatlo yes yes so yezar video zigayibqa yes migana gana